የደብረ ብርሃን ከተማ እድገቷን ተከትሎ እየሰፋች በመምጣቷ በዙሪያዋ ያሉ መንደሮችም በውስጧ ተካለዋል። በዚያው ልክ የሚያስፈልጋት የኤሌክትሪክ ኃይል ፍላጎት ማደጉ የነዋሪዎች ጥያቄ ሆኖም ቆይቷል። አሁን ላይ አዳዲስ መንደሮችን ታሳቢ ያደረገ የኃይል ማስፋፊያ እየተደረገ መሆኑን በከተማዋ ውስጥ የሚገኙ የኤሌክትሪክ ኃይል አገልግሎት መስጫ ማዕከላት ገልጸዋል። ወንዲፍራ ዘውዴ ተጨማሪ አለው። በደብረ ብርሃን ከተማ እየተገነቡ ያሉ አዳዲስ መንደሮች ከጊዜ ወደ ጊዜ በስፋት እየጨመሩ ነው። አዳዲስ መንደሮች ወደ ከተማዋ መከለላቸውን ተከትሎ የኤሌክትሪክ ኃይል ፍላጎት በዚያው ልክ እየጨመረ መጥቷል። በከተማዋ ያለውን የኃይል አቅርቦት ለማሳለጥ በአማራ ኤሌክትሪክ አገልግሎት ደብረ ብርሃን ዲስትሪክት ስር ሁለት የአገልግሎት መስጫ ማዕከላት ይገኛሉ። የቁጥር አንድ አገልግሎት መስጫ ማዕከል ስራ አስኪያጅ አቶ ፈንታው ሰይድ አራት በሚሆኑ በአዳዲስ የመሬት መንደሮች የኃይል አቅርቦት ተደራሽ ማድረግ መቻሉን ይናገራሉ። አራት አካባቢዎች ላይ ፈተናል። 06 የመንደር ማስፋፊያ አለ። የአንድነት ወይም ሽነት ማህበር የሚባል አንድነት ሰፈር አካባቢ ላይ ለእነሱ ለማህበራት የተሰጣለ። ይሄ እዚህ አሁን የቆምንበት የምናየው ልቼ የሊዞቹ አካባቢ የሚባሉ ነው የፈተነው አለ። ሌላ ደግሞ ልቼ ቀበሌ የመኖሪያ ማህበር እንደዚሁ የተሰጣቸው እነሱም ፈተናል። 01 አካባቢም እንደዚሁ ሊዝ ቦታዎች ናቸው ተንጠባጥበው የነበሩ። እነዚያ በእርግጥ በማህበረሰቡ ተሳትፎም የተከፈሉ ቢሆኑ ያው አገልግሎቱን እንዲያገኙ አድርገናቸዋል። ቀደም ብሎ የኤሌክትሪክ መብራት ችግር እንደነበረባቸው ያነሱት በከተማው አስተዳደር ስር የልቼ መንደር ነዋሪዎች በቅርቡ ለችግሩ ምላሽ እንደተሰጣቸው ነግረውናል። መጀመሪያ ከጎረቤት ወስደን ነው የምንጠቀመው። በጣም አስቸጋሪ ነበር። ማለት በቃ የለም ምጣድ ምናምን ስቶፍ ምናምን አይታሰብም። ከሰል ነው ላይት ዝም ብሎ ሲፈልግ አራት ቀን አምስት ቀን የሚጠፋበትም ቀን አለ እና በጣም አስቸጋሪ ነበረ። አሁን ትንሽ አንድ ሳምንት አሁን ከገባልን አሁ 15 ቀናችን በቃ መፍትሄ የሚያገኘ ነው ማለት ነው። በስነስርዓት አምፖል የሚሰራል፣ ፓወሩም ጥሩ ነው። እንጀራ በእንጀራ ስቶፍን በፈለግንበት ሰዓት ለኩሰን እየተጠቀምን ነው። በፊት መብራት በጣም አስቸጋሪ ነበር፣ ይቆራረጣል፣ ይጠፋል፣ አስቸጋሪ ነው። አሁን ግን በጣም ተሻሻለ ነው። ጠፍቶ አይውልምም አያድርምም፣ የተሻለ ነገር ነው ያለው። በደንብ እንጠቀማለን። መብራት ገብቶልናል። የገባው አሁን ቅርብ ጊዜ ነው። በሰከንድ አይጠፋም። በጣም ትልቅ ነገር ነው። ወደፊት እዚህ ብቻ አይደለም፣ አሁን በየገጠሩ በየምኑ ብዙ ለእንግድ እንትን እንቀሳቀሳለን። ብዙ ቦታ ላይ ኢትዮጵያ ውስጥ ያው ብዙ እንጠቀምበታለን ብዬ የማስበው መብራትና ውሃ በጣም አሪፍ እንትን አለ። በተመሳሳይ በከተማዋ ደቡባዊ አቅጣጫ ብዙ ፋብሪካዎች የሚገኙበት ደብረ ብርሃን ቁጥር ሁለት አገልግሎት መስጫ ማዕከል ነው። የማዕከሉ ስራ አስኪያጅ አቶ አበባው አድጎ ስለ አገልግሎት አሰጣጡ ጠይቀናቸዋል። አሁን እንደ ባንክ ዶር ቱ ዶር ሰርቪስ እየሰጠን ያለንበት ሁኔታ ነው ያለ ነው። በከተማ አስተዳደር ወደ 18 ሚሊዮን ብር ተከፍሎ ከአመት በፊት የቆየ የከተማ ውስጥ የሚኖሩ ግን እንደ ገጠር በገጠር እንትን ውስጥ ተካተው ያሉ ደንበኞች አሉ። እነሱን ያገናኘንበትና እንደ ተቋም ትልቅ ስኬት ያገኘንበት ጊዜ ነበር ማለት ነው። በከተማዋ መካከል ከሚገኘው የበሬሳ ወንዝ አንስቶ በ30 ኪሎ ሜትር ርቀት እስከሚገኘው የጉዶ በረት ከተማ አገልግሎት የሚያገኙ አካባቢዎች ናቸው። ከጉዶ በረት በቅርብ ርቀት በምትገኘው የባሶ ደንጎራ ነዋሪዎች የኃይል አቅርቦት ጥያቄያቸው በቅርብ ምላሽ ያገኛል ብለዋል አቶ ፋንታውን። ከማዕከሉም ከማህበረሰቡም የማህበረሰቡም ጥቅም አለ። እኛም የራሳችን እንትን ግዴታዎችም ስላሉብን እነሱም በቅርብ የምንፈታቸው ይሆናል ማለት ነው። ሰፊ ነው። በጣም ብዙ ብር ወደ 70 ሚሊዮን ብር በላይም ስለሆነ የተከፈለበት ሰፊ ስራ ነው። ቀበሌዎችም እንደምታውቃቸው የገጠር መንደሮች የተራራቁም ስለሆኑ ብዙ ማቴሪያሎችን ይፈልጋሉና ከዛ አንጻር በቁጥር ሁለት አገልግሎት መስጫ ማዕከል ላይ ቀልጣፋና አቅምን መሰረት ባደረገ መንገድ ነዋሪዎች የሚያነሷቸውን ጥያቄዎች በፍጥነት ለመመለስ ቁርጠኝነቱ መኖሩን አቶ አበባው ገልጸዋል። ድሮ የሚታማበት የነበረ አካሄድ አይደለም አሁን እየሄድን ያለ ነው። ማንኛውም የትኛውም ሰራተኛ የትኛውም መሪ ትልቁ ኬፒአይ የሚመዘንበት ደሞዝ የሚከፈልበት ቆጣሪ በማገናኘት ነው። ቆጣሪ ካላገናኘ እንደማልኖር ስለማውቀው ደንበኛው ሳይሆን ወደ እኔ ይመጣ እኔ ወደ ደንበኛው እሄዳለሁ ማለት ነው። እና በዚህ አግባብ ተደራሽ የመሆኑ ጉዳይ የሚያሳስብ ጉዳይ አይደለም። ለምን የአገሪቱን መርህ አለ
የተቋሙም ደግሞ የተሰጣ አቅጣጫ አለ። በዛ መሰረት አድርገን ጥሩ የሚባል ስራዎች እየሰራን ነው።